ሰላም ሰላም እንዴት ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ቆንጆ ምስር በድንች እንደዚህ እንሰራለን። ይሁት እንዴት ደስ እንደሚል እንዴት ደስ እንደሚል ይሁት። ሁልጊዜ አንድ አይነት እንዳይሆንብን ቀየር ማድረጉ ደስ ስለሚል ይሄንን ቆንጆ ምስር በድንች አብረን እንሰራለን። ዛሬ ወደኔ ቻናል ስትመጡ የመጀመሪያችሁ የሆነ ሰብስክራይብ እያደረጋችሁ የደወሉን ምልክት ተጫኑ። አሁን ወደ ቪዲዮ። እሺ ያው እዚህ ጋር ሽንኩርት አለኝ በውሃው እንዲመጥ እዚህ ጥጃለሁ። ሌላ ደግሞ እዚህ ጋር ጥቁር ቅመምና ነጭ ሽንኩርት ፓውደር አለኝ። ምስር አለኝ። ድንች ተልጦ የተከተፋለኝ። ዘይት አለኝ። ድልህ በርበሬ አለኝ። እዚህ ጋር ድልህ አለኝ። ቲማቲም ድልህም አለኝ ማለት ነው። ቆንጆ ምስር በድንች እንሰራለን። ነጭ ሽንኩርት የተፈጨ አላሳየኋችሁም ነበር። እንደዚህ ጥብስ በደንብ ማለት አለበት ማለት ነው። ስኳር እንዳይል ወጣ። እሺ አሁን ደግሞ ድልህ ጨምራለሁ። እየቀላቀልኩኝ መጠኑን ማየት ይችላልው ማለት ነው። በርበሬውን ከሽንኩርቱ ጋር በደንብ ጥቅልል እስከሚል በደንብ በደረቁ ጠበስኩኝ። ሁሉ ጊዜ እንደምናረገው በርበሬ ሞቅ ያለ ስላረኩኝ ቲማቲም ድልህ እኔ ለወጥ በጣም የምወደዋለሁ። ቢጄስም ገዛው እሱን ጨምራለሁ። በጣም ነው የሚያጣፍጠው ምስር። በርበሬው ሞቅ ያለ ስለሆነ አያስታውቅም። ቲማቲሙ አያስታውቅም። ቲማቲም እንዳይል ደግሞ አሁን ምንም ውሃም ሳልጨምር ለበርበሬው ጋር ጥብስ አደርገዋለሁ ቲማቲሙን ማለት ነው። አሁን ደግሞ እዚህ ጋር ያሉትን ቅመሞችን ጨምራለሁ። እሳታችንን ቀነስ አድርገን አሁን በደረቁ በደንብ ጥብስ ስላረኩት በርበሬውን አይታችኋል። ምንም በቃ ያቃጥልም፣ ሽታው ያስታውቀኛል። ቆንጆ ተቁላልቷል። ውሃ ጠብ እያረኩኝ ላላ እያረኩ እሄዳለሁ ማለት ነው። ቆንጆ ቁሌት ሰርተናል። አሁን ምስራችንን በደንብ ደጋግመን እጥብ እናደርጋለን። ቀድሜ ያላጠፍኩት እንትን እንዳይል ነው፣ ሲገባ እንዳይቦካብኝ ንፍት ይላል አይደል? ሲታጠብ ድንቹ ጋር ስናበስል እንዳይቦካ። ቁሌቱ በደንብ ሲቁላላ መጀመሪያ ቀደም ብዬ ድንቹን ጨምራለሁ። እኔ ምስር ፍርስ በጣም ሲል ስለማልወድ ብዙም አላራርቃቸውም፣ ግን ትንሽ ይሄኛው ያው መብሰል ስላለበት
ምስሩ ቶሎ ነው የሚበስለው የዚህ ሀገር ምስር በዛ ላይ ብዙ ስናጥበው በጣም አጥቤዋለሁ አጥበነው ንጹህ መሆኑን የምናውቀው በምንድነው ንጹህ ውሃ ሲወጣው ነው መጀመሪያ ወተት የመሰለ ውሃ ይወጣዋል ንጹህ ውሃ እስኪወጣው ድረስ እናጥበዋለን በዛ ሰዓት ራሱ ይነፋል በቃ እንደ መብሰል በሉትና ብዙ እንዳይፈርስብኝ ስለምፈልግ ትንሽ 3 ደቂቃ ይችን አበስላታለሁ አሁን ምስራችንን እንጨምራለን በደንብ አጥቤዋለሁ ቀስ አድርጌ ነው ያበሰልኩ ያለው ለዛ ነው በደንብ ቁሌቷ ቆንጆ የምትሆንልን እንጂ እሳቱ በጣም ግልብ ካለ እንዳያርብን ብለን እየተፈነጣጠረ ሲያስቸግረን ውሃ ክልስ አድርገን የተሯሯጠን የሚሆነው ቀስ ብሎ ቅንስ ተደርጎ ነዩት ጨው ነው የቀረን ጨዋችንን እንጨምራለን እንቀምሳለን ወፍራም ወጥ ነው የፈለኩት ማለት የበለጠም ይወፍራል ሲቀዘቅዝ አይደል ይሄ እንትን ነገር ጨርሰናል ይሄ ወጣችን ይሄን ይመስላል የጾም ወጥ እንግዲህ ያው ለቅምሻና ለእናንተ ለማሳየት ነው እንጂ እኔ ቀዝቃዛ ቦታ ቁጭ አድርጌ ቅዝቅዝ ሲል መብላቱ ነው ደስ የሚለው ይሄንን ይመስላል በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ መልካም ጊዜ ቻው